ጤና የከበረ ሰላምታችን በየላችሁበት ድረስ የተወደዳችሁ የቃለ ስፖርት የዜናው ቻናል ቤተሰቦቻችን ነሆ ለሰአቱ ለእናንተ ወደ አድማጮቻችን ከሀገር ቤት ከባህር ማዶ ያሰባሰብንላችሁን ስፖርታዊ መረጃዎች እንደሚከተለው እናስደመጣችኋለን እስከ ፕሮግራማችን ፍጻሜ ላይክ ሰብስክራይብ እያደረጋችሁን መልካም ቆይታ ተመኘን በዚህኛውም የስፖርት ተከፍለ ጊዜ ሀገራዊ ጉዳዮችን እናነሳለን ከሀጉራችንም አፍሪካ መረጃዎችን ይዘንላችኋል በአውሮፓ ወጣ ስንል የኔሽንስ ሊግ ጨዋታዎችን ጨምሮ በርከት ያሉ መርሃ ግብሮች መደገፏቸው ክለቡ ተጫዋቾች ለሀገራት ግልጋሎት እየሰጡበት ይገኛሉ በምን አይነት ሁኔታ ወደ ክለቦቻቸው እየተመለሱ ነው የኔሽንስ ሊግ ጨዋታዎችን ጨምሮ አጠቃላይ ሲደረጉ የነበሩ የተጠናቀቁ ጨዋታዎች አሉና ወደየክለቦቻቸው ተጫዋቾች እየተመለሱ ነው በምን አይነት ሁኔታ የሚለውን በዚኛው የስፖርት ክፍለ ጊዜ ይዘንላቸዋል ሰሞኑን በተለይም የጉዳት መረጃዎች በርከት እንዳሉ ይታወቃሉ ና ከዚህ ጋር በተያዘ አዳዲስ የወጡ መረጃዎች አሉ ከዙር ጋርም በተያዘ የሰማናቸው መረጃዎች አሉ ስካውቶቻቸውን ወደ የሚፈልጓቸው ተጫዋቾች የላኩ ትልልቅ የፕሪምየር ሊግ ክለቦችም አሉ በተወዳጁም የእንግሊዝ ፕሪምየር ሊግ የፊታችን ሳምንት መጨረሻም ጀምሮ ጨዋታዎች እንደሚደረጉ ይታወቃሉ በዛም ጉዳይ ላይ የተያዙ የቡድን ዜናዎችን በዚህኛውም የስፖርት ክፍለ ጊዜ ለእናንተ ወድ አድማጮቻችን አሰናድተን ይዘንላችሁ መተናለስ ከፕሮግራማችን ፍጻሜ ከቆያችሁ መደግፏቸውን ክለቦች ምታደንቋቸውና ምትወዷቸውን ተጫዋቾች እለታዊ መረጃ ታደምጣላችሁ ለዕለታዊና ለወቅታዊ መረጃ ከፕሮግራማችን ጻሜ ከኛ ጋር ስትቆዩ ላይክ እያረጋችሁ አበረታቱን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሳ የሀሳ መስጫ ላይ ማንኛውም ሀሳብ አጋራት ትችላላችሁ በብሔራዊ ቡድናችን አሊያም በአውሮፓ መደግፋቸው ክለቦች አሊያም በፕሮግራማችን ይዘት ሀሳባችሁን እያጋራችሁን በድጋሚ መልካም ቆይታ ተመኘን ስፖርታዊ መረጃዎቻችንን ዛሬ ምንደውል ጊዜው ከሀገር ቤት ካገኘናቸው ረዕሰ ጉዳዮች ነው የምንጀምረው ድ ቤተሰቦቻችን በኢትዮጵያ ለመጀመሪያ ጊዜ ሁለቱ የሸገር ከተማ ክለቦች ማለትም ኢትዮጵያ ቡናና ቅዱስ ጎርጊስ ለመጀመሪያ ጊዜ በታሪካቸው በአሜሪካ ምድር ጨዋታ አድርገዋል ታዲያ ሸገር ደርቢ በአሜሪካም ሲደረግ ማለት ነው ባለድል የሆኑት ሸገር ደርቢ ለኢትዮጵያ ቡናዎች ናቸው በሀገር አሜሪካ በተደረገው የሸገር ደርቢ ጨዋታ ኢትዮጵያ ቡና በአንተነ ተፈራና አማኑኤል አድማሱ ግቦች ሁለት ለአንድ በሆነ ውጤት ቅዱስ ጎርጊስን አሸንፈዋል ኢትዮጵያ ቡና የዋንጫና የ50 ዶላር አሸናፊ መሆን ችለዋል ቅዱስ ጎርጊስ በበኩላቸው የ500 ዶላር ማግኘት ችለዋል ሁለቱ ክለቦች በተጨማሪም 250 ዶላር የተሳትፎ ገንዘብ ሽልማት እንደሚያገኙም ነው የተገለጸው ሰሎናም ኢትዮጵያ ቡና 75 ዶላር ቅዱስ ጎርጊስ ደግሞ 500 ዶላር ገቢ ማግኘት ችሏል በዚህ መሰረት ኢትዮጵያ ቡና ግዴ ባለድል ሆኗል ማለት ነው ሁለት ለአንድ በሆነ ውጤት ድል በማድረግ ዛሬ ደግሞ ብሔራዊ ቡድናችን እጅግ በጣም ወሳኝ መርሃ ግብር ያደርጋሉ በተለይም የመጀመሪያ ጨዋታቸውን ዜሮ ለዜሮ በሆነ ውጤት አጠናቀው ነበረ ወደዚህኛው ጨዋታ የተሸጋገሩት የኢትዮጵያ ብሔራዊ ቡድን ታዲያ የኢትዮጵያ ብሔራዊ ቡድን ዛሬ ከምሽቱ አራት ሰዓት ጀምሮ በኢትዮጵያን አጣጠር ወሳኝ ጨዋታቸውን ሲያደርጉ ዛሬ ከሜዳችም ጪ ታንዛኒያ ላይ እንጫወት እንጂ በካፍ የወጣው ካላንደር መሰረት ዛሬ አዲስ አበባ ላይ ነበር ይህ ጨዋታ የሚደረገው ነገር ግን ስታንዳርዱን የጠበቀ ወይም የካፍና የፊፋን መስፈርት ያሟላ ስቴዲየም በዚህ ሰዓት ስለሌለን ብሔራዊ ቡድናችን በሰው ሀገር ነው ለመጫወት የተገደደው የኢትዮጵያ ብሔራዊ ቡድን ዛሬ እንደ ባለሜዳ ስለሚቆጠር የኢትዮጵያ ብሔራዊ ቡድንን መረጃዎች እናስቀድም እንደሚታወቀ የኢትዮጵያ ብሔራዊ ቡድን ካለፉት አምስት ጨዋታዎች አንድም ድል የለውም በአስገራሚ ሁኔታ ሶስት የመጨረሻ ጨዋታዎቹ ናቸው ወጥቷል ከዛ በተረፈ ሁለት ጨዋታዎችን ደግሞ በሽንፈት ነው ተጠናቀቀው የዛሬ ተፋላሚያችን ዲሞክራቲክ ሪፐብሊክ ኦፍ ኮንጎ በዚሁ ምድብ ላይ የመጀመሪያውን ጨዋታ ከጊኒ ቢሳው ጋር አድርጋ እንደለባዶ በውነውጥ አሸንፋ ነበረ በአጠቃላይ የዛሬ ተጋጣሚያችን ኮንጎ ካለፉት አምስት ጨዋቶች አንድ ሽንፈት ብቻ ነው ያስተናገደችው ሁለት ድላላት ሁለት ጨዋታዎችን ባቻ ውጤት ማጠናቀቅ ችላለች በእርስ በርስ ግንኙነትም የበላይነቱን ይወስዱብናል አራት ጊዜ ድል አድርገዋልኛን እኛ የኢትዮጵያ ብሔራዊ ቡድን ደግሞ አንድ ጊዜ ብቻ ነው ያሸነፍ ምንም ጊዜያቸው ተናናቅ ምርስ በርስ ስንፋለ ቀለም ባለፉት አምስቱ ጨዋቶች ከነኛ አምስት ጨዋቶች ታዲያ ድል ያደረግንበት በአፍሪካ ዋንጫ ማጣሪያ 207 ላይ በእኛ አቆጣጠር በአዲስ አበባ ስቴዲየም አንድ ለባዶ ያሸነፍናቸው ነው ከዛ በተረፈ የቀሩትን ጨዋቶች በሙሉ ድል አድርገዋል ባሸነፉን ጨዋቶች በሁለቱ ላይ ግብም ማስቆጠር አልቻልንም ነበረ ለማንኛውም ዛሬ በአዲስ አበባ መደረግ የነበረበት ጨዋታ ከሜዳችን ውጭ እዛው ታንዛኒያ ላይ እናደርጋለን ገብረ መድን ሀይል ይመራል የኢትዮጵያ ብሔራዊ ቡድን ሴባስቲያን ሰበር ደግሞ የዲሞክራቲክ ሪፐብሊክ ኦፍ ኮንጎ አሰልጣኝ ናቸው ከምሽቱ አራት ሰዓት ጀምሮ ብሔራዊ ቡድናችን ከባዱ ነፈል ሚያ መልካም እድል ብለናል ለብሔራዊ ቡድናችን ምን እየጠበቃችሁ ነው የሳ መስጫ ላይ ልታጋሩ ትችላላችሁ ዛሬ ግን በአጠቃላይ ከብሔራዊ ቡድናችን በተጨማሪ በአፍሪካ የአፍሪካ ዋንጫ ማጣሪያ ብሩንዲ ከሴኔጋል ኢኳቶሪያል ጊኒ ከቶጎ ኒጀር ከጋና ማዳጋስካር ከኮሞሮስ ኡጋንዳ ከኮንጎ ሌሴቶ ከሞሮኮ እንደዚሁም አንጎላ ከሱዳን ጨዋታቸውን የሚያደርጉ ነው የሚሆነው በአውሮፓም የኔሽንስ ሊግ መርሃ ግብሮችም ዛሬ ቀጥለው ይካሄዳሉ ቄፕሮስ ከኮሶቮ ተርኪ ከአይስላንድ ሮማኒያ እንደዚሁ ከሉቲኒያ ኖርዌይ ከኦስትራሊያ ሞንቴኔግሮ ከዌልስ ፍራንስ ከቤልጅየም ኢስራኤል ከኢታሊያ ስሎቬኒያ ደግሞ ከካዛኪስታን ይጫወታሉ በተለይም በፈረንሳይ በቤልጅየም መካከል የሚደረገው ጨዋታ ዛሬ ትልቁ ጨዋታ ነው በአውሮፓ ኔሽንስ ሊግ ትላንትና በኔሽንስ ሊግ በርከት ያሉ መርሃ ግብሮች ሲደረጉ ነበረ በተለይም ከስኮት ከስኮትላንድ የሚያደረጉት ጨዋታ ክርስቲያኖ ሮናልዶ ስንት ግብ ሊያስቆጥርበት ይችላል ተብሎ ሲጠበቅ የነበረ ጨዋታ ነው ጨዋታው በፖርቹጋል ሁለት ለአንድ አሸናፊነት ሲጠናቀቅቀ የቀድ የማንቸስተርና የማንቸስተር የማንቸስተር ዩናይትድ ተጫዋቾች ሶስቱን በሜዳ ላይ ተቆጠሩ ገቦችን ማስቆጠር ችሏል በዚህ መሰረት የፖርቹጋልን ሁለት የማሸነፊያ ገቦች ብሩኖ ፈርናንዴዝ እና ክርስቲያኖ ሮናልዶ ስኮትላንድን ከሽንፈት ያልታደገችና ስኮትላንድን መሪ ያደረገች ግብ ደግሞ ስኮት ማክቶሚናይ ማስቆጠረ ችሏል ብሩኖ ፈርናንዴዝ በእግር ኳስ ህይወቱም ስድስት መቶኛ ጨዋታውን ያደረገበት ነበረ ፖርቹጋል ላይ ክርስቲያኖ ሮናልዶ አሁን 9ጠ1 ግቦች ላይ መድረስ ችሏል 9 ጠ ግቡን ሮናልዶን ላይ በቀደም በነበረው የኔሽንስ ሊግ ጨዋታ ማስቆጠሩ የሚዘነጋ አይደለም ክርስቲያን ሮናልዶ የስኮትላንድ ብሔራዊ ቡድንን ለመጀመሪያ ጊዜ የገጠመ ሲሆን ግብ ያስቆጠረበት 48ኛውም ብሔራዊ ቡድን ሆኖ ተመዝግቦለታል ሮቤርቶ ማርቲኔስ ሮናልዶን ትላንትና ከተጠባባቂ ወንበር ነበር ያስጀመሩት ሀሳባችን ተጫዋችን ከድካም መጠበቅ ነው ደቂቃዎች በመከፋፈል ያንን አድርገናል ከክሮሻ ጨዋታ ካደረገ በ72 ሰዓት ውስጥ ነው ይንን ጨዋታ የምናደረገው ክሪስ በዚያ ጨዋታ ብዙ ሲደክም ነበረ ለዛም ተቀያሪ ወንበር ላይ አድርገ ዋናው ነገር ብሔራዊ ቡድኑ ሶስት ነጥቦችን ማግኘቱ ነው ብሏል ክርስቲያን ሮናልዶ ትላንትና ከተቀያሪ ወንበር ተነስቶ ነበረችን ግብ ማስቆጠር የቻለው የአሸናፊነቷም ግብ ነበረች እሱ ያስቆጠራት ሮናልዶ ባለፉት ሰባት ጨዋታዎች ስምንት ግብ ሁለት በአጠቃላይ በሰባት ተጫዋታ አስረኛ የግብ አስተዋጽኦን እንደዚሁ ማበርከት ችሏል ሮናልዶ በአጠቃላይ ለሀገሩ ሲጫወት በአጠቃላይ አንደኛ ደረጃ ላይ ነው በሀገር ደረጃ ግብን በማስቆጠር 132 አጠቃላይ ግቦች አሉት እነኚህ ግቦች ከፋፍለን ከተመለከት ናቸው ያለፍጹም ቅጣት ምት 112 ግቦች አሉት ያለፍጹም ቅጣት ምትም ቢሆን ሮናልዶን የሚስተካከል የለም የወዳጅነት ጨዋታዎችን ደግሞ ብንቀንስ 110 ግቦች አሉት በዚሁም ቀዳሚው ተጫዋች ያደርገዋል ክርስቲያኖ ሮናልዶ ሊዮኔል አንድሬስ ሜቲ 19 ግቦች አሉት እንደዚሁም ደግሞ አሊዳይ 18 ግቦች አሉት በእግር ኳስ እንግዲህ ታሪክ የሮናልዶን ግቦች በየትኛው መስፈርት የሚስተካከል ተጫዋች ማግኘት ከባድ ነው ለሀገሩ ራሱ ባስቆጠራቸው ግቦች ማለት ነው ማክቶሚኔ ዩናይትድን ከለቀቀ በኋላ ሁለተኛ ግቦ ሆኖ ተመዝግቦለታል ማክቶሚኔ ለሀገሩ ስኮትላንድ ባለፉት 17 ጨዋታዎች አስረኛ ግቡን ነው ትላንትና ማስቆጠር የቻለው ክርስቲያ ሮናልዶ ደግሞ የጀርመን የአውሮፓ ዋንጫ ላይ ለሀገሩ ግብ ያስቆጥር እንጂ ከአውሮፓ ዋንጫ በኋላ ያሳለፈባቸው ቋሚ የሆኑ ስድስት ጨወቶች ወይ በተጫወተባቸው ስድስት አጠቃላይ ግብ ማስቆጠር ችሏል ሌላኛው በጣም አስገራሚው ሪከርድ ነው ሮናልዶም ለአርባ ዓመቱ እየተቃረበ ይገኛል እንዴት አገኛችሁት ሮናልዶን አንድ ግብ የማስቆጠር አቅሙን እንዴት ትለኩታላችሁ አሁን ላይ ዘጠና ዘጠኝ ግቦች ይቀሩታል አንድ ግቦች ላይ ለመድረስ ትላንትና እንግዲህ ሁለት ሀገራት ተገናኝተው ነበረ ጂብሌራት እና ሊችስታይን ሁለቱ ብሔራዊ ቡዶች በጣም የሚገርመው ነገር ይፋ ጨዋታ ካሸነፉ አራት ዓመት አልፏቸዋል ና ትላንትና እርስ በርሳቸው ተገናኝተው ቢያንስ አንዳቸው ይህንን ታሪክ ቀለብሱታ ለብ ድራማዊ ክስተት በነበረው ጨዋታ ሁለት ለሁለት በሆናቸው ውጤት ተጠናቋል በርካታ ግቦች ተሽረዋል በባር ቀይ ካርድ ነበረው ጨዋታ እንደዚሁም በጣም አነጋጋሪ ክስተቶች ነበሩት በዚህ ድራማ በታጀበበት ጨዋታ ላይ ታዲያ ሁለቱ ክለቦች ሁለቱ ብሔራዊ ቡድኖች ሁለት ለሁለት ሲለያዩ የመጨረሻ ዘጠና ደቂቃ በኋላ የነበሩ ድራማዎች ናቸው ጨዋታውን የቀየሩት በተለይም ሊችስታይን ባለቀ ደቂቃ ደቂቃ ላይ ነው 14ኛው ደቂቃ ላይ ገባ አስቆጥረው ይ 14ኛው ደቂቃ ላይ ገባ አስቆጥረው ከጨዋታ አንድ ነጥብ ይዘው የወጡት እንደዚሁም 97ኛው ደቂቃ ላይ ጂብሪላርድ ወደ ማሸነፍ ተቃርባ ነበረ ብዙ ድራማ የነበረው ግን ሁለቱም ድል ማድረግ የተሳነበት ጨዋታ ነበረ ትላንትና የስፔን ብሔራዊ ቡድንም በቀይ ካርድ ተጫዋች ወቶባት ሰባ ደቂቃ ብሉ ስዊዘርላንድን በጎዶሎ ተጫዋች ነበረ የገጠመችው ለሰባ ደቂቃ በጎዶሎ ተጫዋች የተጫወተችው ስፔን ግን ተጫዋቷን አራት ለአንድ ውጤት አሸንፋለች የስፔንን የማሸናፊያ ግቦች ፋቢያን ሩዝ ሁለት ሆሴሎ ፌራን ቶረስ ማስቆጠር ችሏል ፌራን ቶረስ እጅግ በጣም አስደናቂ ግብ አስቆጥሯል ከዛም በተጨማሪ ደግሞ ሌላኛው ፋቢያን ሩዝ በግብ አስቆጠሪነት የስፔን ብሔራዊ ቡድንን እየታደጋቸው ይገኛል ለማደኛው ላሚን የማል ለክለቡና ለሀገሩ ስፔን ብሔራዊ ቡድን ባደረጋቸው ያለፉት 19 ጨዋታዎች 16ድተኛ የግብ አስተዋጽኦ ማድረገ ችሏል 204 ከገባም በኋላ ከኬቨን ደብሮይን ያኩል 17ተኛ ሲስቱ ላይ ነው ትላንት መድረስ የቻለው ስዊድና ያጥቂ ቪክተር ዮጌሬስክ ደግሞ ትላንት ሀገሩ ስዊድን ስታሸንፍ ሁለት እጅግ በጣም አስደናቂ ግቦችን ከመረብ አሳረፈ በአጠቃላይ ባለፉት ጨዋታዎች በዚህ ውድድር ዓመት ማለት ነው ወይም አጠቃላይ በዚህ ሲዝን አስር ግብና አምስት አስስ በአጠቃላይ አስራ አምስተኛ የግብ አስተወጽ ላይ ደርሰዋለ በክረምት በርካቶች ሊያስፈርሙት ፈልገው እንደነበረ እናስታውሳለን ይህን አጥቂ በጣም አስገራሚ የሚባል ቁጥር ነው ትላንትና ሀገሩን እንድታሸነፍ ያደረጋት ደግሞ የ39 ዓመቱ ሉካ ሞድሪች ነው አንድ ለባዶ በሆነ ውጤት ሲያሸንፉ 52ተኛው ደቂቃ ላይ ልክ ዋይኒ ማርክሩኒ በቀደም በሌጀንደሪ ጨዋታ ላይ ያስቆጠራትን አይነት ቅጣት ምት ነው ያስቆጠረው ለሀገሩ ክሮሽያ ባስቆጠራትም ግብ አጠቃላይ እንግዲህ 180 ጨዋታዎችን አድርጎ 27ተኛ ግብ ሆኖታል ተመዝግባለታለች ከክርስቲያኖ ሮናልዶ በመቀጠል 180 ጨዋታዎችን ያደረገው ሁለተኛው አውሮፓ ውስጥ የሚገኝ ተጫዋች መሆን የቻለበት ነበረ ሉካ በቁጥር ከገለጽ ነው 100 ረጅም ኳሶቹ ኢላማቸውን የጠበቁ ወይም ደግሞ ለፈለገው ተጫዋች አድርሶታል ይህ በጣም አስገራሚ ቁጥሩ ነው የሉካ ሞድሪች 94 በመ ኳሴ ማቀበል ስኬት ነበረው 22 ኳሶችን ሶስተኛ የሜዳ ክፍል ለሚገኙ ተጫዋቾች አቀብሏል 11 ኳሶችን መልሶ ነጥቋል 8 ኳሶችን ተከላክሏል አምስት ትልልቅ ዕድሎችን ፈጥሯል ሁለት ሙከራ አድርጎ አንዷ ገበናለታለች ሉካ ሞድሪሽ ደግሞ 39 ዓመቱ ላይ ነው በቀደም በፖርቹጋል ና በክሮሻ የኔሽንስ ሊግ ጨዋታ ላይ ሮናልዶ በብዙ አመስግኖት ነበረ አሁንም እየተጫወተ በመገኘቱ እሱን በሚያደንቁና በሚወዱ ደጋፊዎቹ እንዲዝናኑ የፈቀደ ምርጡ ተጫዋች ሲላወድሶት እንደነበረ አይዘነጋም ውድ ቤተሰቦቻችን የአፍሪካ ዋንጫ ኔሽንስ ሊግ የተመለከቱ መረጃዎቻችን እዚህ ጋር ገታ እናደርግና ሌሎች ተጨማሪ ስፖርታዊ መረጃዎችን እናደርሳችሁ በድጋሚ መልካም ቆይታ ተመኘን ሜምፊሽ ዴፓይ የህክምና መርመራውን አጠናቁ አዲሱ ኮሪንቲያንስ ተጫዋች ለመሆን ፊርማው ብቻ ቀርጦታል የሁለት ዓመት ኮንትራት ለመፈራረም በቃል ደረጃ እንደተስማሙ ይታወቃል አሁን የቀረው ነገር የወረቀት ስራዎችን መጨረስ ብቻ ነው በሚቀጥሉት 24 ሰዓታት ውስጥ ዝውሩ ይጠናቀቃል የህክምና ምርመራውን በፔሲቪ ኢንዶቨን ነው ተገኝቶ ያደረገው አሁን በቀጥታም ወደ ብራዚል ያመራና ለኮሮንቲያንስ ፊርማውን እንደሚያኖር ተረጋግጧል ሪያል ማድሪድ ቤት ነገሮች ጥሩ አይመስሉም በርከት ያሉ የጉዳት ዝርዝሮችን ሰማን ጁድ ቤሊንግሃም ኤድዋርዶ ካማቪንጋ ኦሬል ሸዋሚኒ ኤደር ሚሊታውም ፌርላንድ ሜንዲ ዳኒ ሴባዮስ ዋነ ማርቲኔዝ ዴቪድ አላባ ጃኮብ ራሞን ቀለል ያለ ጉዳት ያስተናገደው አርዳ ጉለርን ጨምሮ ማለት ነው ብራዚል የሪያል ማድሪድ ተከላካይ ስፍራ ተጫዋቸው ኤተር ሚሊተው የጡንቻ ጉዳትን ያጋጠመው ይህንም ተከትሎ ኤተር ሚሊተው ከጉዳቱ አገግሞ ወደ ሜዳ ለመመለስ የተወሰኑ ሳምንታት ሊወስድበት ይችላል ተጫዋቹ ሪያል ማድሪድ በቀጣይ ከሪያል ሶሴዳድ ኤስፓኞል ና ስቱት ጋር የሚያደረጋቸው ጨዋታዎች እንደሚያመልጡት መቶ ፐርሰንት ተረጋግጧል እነዚህ ሁሉ ጉዳቶች ቢኖሩም በሎስ ብላንኮች ቤት ግን ሽንፈት የሚታሰብ ነገር አይደለም ሶሎነም ካርሎ አንቾሎቲ እንግዲህ ጉዳት ላይ ማሳበብ አይችሉም ቡድኑን ባለው ተጫዋች ወደ ድል ያመጡታል ተብሎ ነው እንደ ሀላፊነት የተቀመጠባቸው የቀድሞ ጣሊያናዊ ዩቬንቱስ ና ኢንተር ሚላን የፊተሰር ተጫዋች ቶቶ ስኮላቺ በህመም ምክንያት ሆስፒታል መግባቱ ተረጋግጧል የቀድሞ ተጫዋች በቅርቡ ከካንሰር ህመም ጋር በተገናኘ ሁለት ጊዜ ቀዶ ጥገና አድርጎ እንደነበረ ሲገለጽ አሁን ላይ ሆስፒታል በአሳሳቢ ሁኔታ ላይ ነው የሚገኘው ተብሏል ሳልቫቶር ቶቶ ስካሊቺ ጣሊያን ሶስተኛ ደረጃ ኒዛ ባጠናቀቀችበት የ ዓለም ዋንጫ ውድድር ከፍተኛ ግብ አስቆጣሪ ሆኖ ማጠናቀቁ የሚዘነጋ አይደለም ከእንግሊዝ ፕሪሚየር ሊግ ክለቦች ተጫዋቾች ጋር ደግሞ ያገኘናቸውን ተጨማሪ ስፖርታዊ መረጃዎች እናደርሳችሁ ላይክ ሰብስክራይብ ሼር እያደረጋችሁን እስከ ፕሮግራማችን ፍጻሚ መልካም ቆይታ ተመኘን ናይንቲ ሚኒትስ በእንግሊዝ ፕሪምየር ሊግ ሶስት ሳምንቶች ከተደረጉ በኋላ ቁጥራዊ መረጃዎችን ስሌት ካደረገ በኋላ በየክለባችሁ ምርጥ ተጫዋሽ ማን ነበር የሚለውን ይፋ አድርጓል በዚህ መሰረት በየክለቦቹ ምርጦቹን ይፋ ሲያደርግ ከአርሰናል ቡካዮሳካም ካስቶን ቪላ ኦናና ከበርንሞዝ አንቶኒ ሲመን ከብሬንትፎርድ ብሪያን ምቦ ከብራይተን ጆ ፔድሮ ከቼልሲ ኑኖ ማዱኬ ከክሪስታል ፓላሲ ብሪቼዜ ከኤቨርተን ማንንም አልመረጠም ከፉልሃም አንቶኒ ሮቢሰን ከኢፕሲሽታውን ሌም ዴላፕ ከሌስተር ሲቲ ፋኮንዶ ቦኖንቴ ከሊቨርፑል ቨርጅል ቫንዳይክ ከማይስተር ሲቲ ኤርሊንግ ብሮትሳላንድ ከማንቸስተር ዩናይትድ አማደ ዲያሎ ከኒካስል ዩናይትድ አሌክሳንደር አይሳ ከኖቲንጋም ፎረስት ክሪሱ ሹድ ከሳውዛምፕተን ያኩንሪ ሲጓራን ተመርጧል ከቶትና ሞትስፐር ሰንሁንግሚን ከዌሽታም ዩናይትድ ጀረድ ቦይል እና ከወልቭስ ጃን ሪኬር ቤሊንገሬድን መምረጥ ችሏል ነኚህ በየክለቦቹ በሀያውም የፕሪሜር ሊግ ክለቦች ምርጦች ናቸው ከትልቆቹ ለማስታወስ ያክል አርሰናለ ቡካዮሳካ ከሊቨርፑል ቨርጅል ቫንዳይክ ከቼልሲ ኖኖ ማዱኬ ሲቲ ኤርሊንግ ብሮታላንድ ከዩናይትድ አማድ ዲያሎ በትልቁ ከሚጮቱት ክለቦች ክለቦች ውስጥ እየተመረጡ ምርጥ ተጫዎች ናቸው ከዚህ የተለየ ከሆነ ግን የእናንተ ምርጫ ልታጋሩ ትችላላችሁ በሃትሪክ በመስራት አሁን ላይ በጨዋታ ነጻሬ በትንሽ ጨዋታ ሃትሪክ በመስራት ማለት ነው አሁንም ኤርሊንግ ብሮት ሃላንድን የሚስተካከል የምድራችን ተጫዋች አልተገኘም ኤርሊንግ ብሮት ሃላንድ ሃትሪክ ለመስራት ጠቂት ጨዋታዎች የሚፈጁበት ተጫዋች መሆኑን ነው መረጃዎች እያመለከቱ የሚገኙት እንግዲህ በ13 ጨዋታዎች አንድ ሃትሪክ አለው ሮናልዶ በ18 ከዛ በኋላ ደግሞ ሊዮኔል ሜሲ በ18 ኬሊያን ምባፔ በ24 ጨዋታ የባየር ሞኒኮ 29 ጨዋታ በተመሳይ ሮበርት ሌዋንዶስኪ 29 ኔማር ጁኒየር 30 እንዲሁም ሊዊስ ሱዋሬዝ 30 በላይ ጨዋታዎች ይፈጁባቸዋል ኤርሊንግ ብሮት ሀትሪክ ላይ መስራት ግን የሲቲ 13 ጨዋታ በቂው ነው በኩል ማሎ ጉስቶ ጉዳት ላይ መሆኑ ተረጋግጧል በቀጣይ ጨዋታዎችም እንደሚያመልጡት ተረጋግጧል በቼልሲ በኩል ለቼልሲ ጥሩ የሚባለው ዜና ሪሽ ጄምስ ከጉዳት አገግሞ እየሰራ ነው በቀጣይ ጨዋታ ይገኛል ተብሎ ይጠበቃል ስለሆነም ማሎ ጉስቶ ተጎድቶ ከጨዋታ ውጪ ሲሆን ለቦታው ላይ ደግሞ ጀምስ ከጉዳት አጋግሞ ይገኛል ማለት ነው በቀጣይ ቸልሲ ስድስት ወሳኝ የሚባሉ ጨዋታዎችን ያስተናግዳል ከሜዳው ውጪ በርነማውዝ ና ዌስታም ዩናይትድን ይገጥማል በተከታታይ ከዛ ቦሮና ብራይተን እንዲሁም ጌንትን እንዲሁም ኖቲንጋም ፎረስትን በተከታታይ ደግሞ በሜዳው ያስተናግዳል ቸልሲዎች በማት ሎ በኩል በተለይም ቸልሲ አጥቂ ያስፈልገውም ብሏል በጥር የተጫዋች ዝውውር መስኮት ላይም አጥቂዎች አያስፈልጉትም ቸልሲ በሀሰተኛ 9 ቁጥር አይም ደግሞ በተለምዶ የ9 ቁጥር አጥቂም አሁን በበቂ ሁኔታ ቡድኑ አለው ብሏል አንደኛ ተመራጭ ኒኮላስ ጃክሰን በ ቁጥር መጫወት ይችላል በሐሰተኛ 9 ቁጥር ደግሞ ንኩንኩን አሊያም ቢያስፈልጋቸው ደግሞ ጆዋ ፍሌክስን መጠቀም ይችላሉና ከዚህ በኋላ ቼልሲ በተለይም በጥረ የተጫዋች ዝውውር መስኮት አጥቂ ባያስፈርም መልካም ነው ከዚህኛው ቡድን ጋር እንግዲህ ቡድኑ እየተላመደ ቢመጣና ተጫዋቾች ስበርስ እየተግባቡ ቢመጡ ይሻላል የ9 ቁጥር አጥቂም ቢሆን ጃክሰን እንደዚሁም በሰተኛ 9 ቁጥር ንኩንኩ ሊቨርፑል ና ፍሌክስን መጠቀም ይችላሉ ተብሏል ቼልሲ ቤት ያው የሰሞኑኑ በተመለከተ አንድ መረጃ ለመጨመር ያክል ቶድ ቦሊ ድርሻቸውን ለመሸጥ የቼልሲ ስ1 በመቶ ድርሻ ባለቤት የሆነው የክሌር ሌክ ድርጅት ፍቃድ ያስፈልገዋል ይህ ደግሞ ሌላ ነገሩን ውስብሰብ እንዲሆነ አድርጎታል ነው የተባለው ድርሻ ካፒታል ማለት ነው ባለ ድርሻቸው ከፍ ያለ ነው የሳቸው እሳቸው ደግሞ ቡኑን የመሸጥ ምንም አይነት ፍላጎት አለመኖሩ ነገሮችን እንዳወሳሰበባቸው ይታወቃል ነገሮች ትንሽ ተባደ ብለዋል ቼልሲ ቤት ለሊቨርፑል እጅግ በጣም መልካም የሚባለው ዜና በሞሐመድ ሳላ በሊቨርፑልና እና እንደዚሁም በኤጀንቱ መካከል ድርድር ሊደረግ መሆኑ ከሊቨርፑል በኩል ተረጋግጧል ፋብሪዚዮ ሮማን መረጃውን አጋርቶታል ከዛ በኋላ ከሞሐመድ ሳላ ውይይትና ድርድር በኋላ በቀጥታ ቨርጅል ቫንዳይክ ና ትሬንት አሌክሳንደር አልኖድ እንደሚቀጠል ተረጋግጧል ማለት ነው በዋነኝነት የትሬንት አሌክሳንደር አልኖልድን በይፋ አልሰማንም እንጂ ቨርጅል ቫንዳይክም ሞሐመድ ሳላም አሁን በሊቨርፑል መቆየት ይፈልጋሉ በተለይም ሳላ የቀድሞ የቡድን አጋሩ ሳዲዮ ማኔ ወደ አረቢያ ከሄደ በኋላ የእግር ኳስ ህይወቱ ጥሩ አለመሆኑን ከተመለከተ በኋላ ውሳኔውን ቀልብሶ በሊቨርፑል መቆየት እንደወሰነ ይታወቃል በቀጣይ እንግዲህ ሞሐመድ ሳላን ይጠብቁታል የሚባሉት የደሞዝ ቅናሽና የአጭር ጊዜ ኮንትራት ናቸው ተብሏል በዚህ ጉዳይ ላይ በወኪሉ በእሱና በክለቡ ሊቨርፑል መካከል በቅርቡ ድርድር እንደሚደረግ ተረጋግጧል ማለት ነው ሳላህ በሊቨርፑል በቆየባቸው አመታት በአመት በሁሉም ውድድሮች በአማካይ 30 ግብና 12 አሲስት በአማካይ በቆየባቸው አመታት 42 የግብ አስተዋጽኦን በአመት ያደርግ ነበር ማለት ነው ዘንድሮም እንግዲህ በሊቨርፑል ቤት ወሳኝ ሚና እንዳለው ምንም ጥያቄ የለውም ዘንድሮ ስንት ጎል ለክለባቸው ያስቆጥራል ሊቨርፑልውያን ከሱ ምን እየጠበቃችሁ ነው ልታጋሩ እንችላላችሁ አሌክስ መካሊስተር ጉዳት አስተናግዶ በአርጀንቲና የመጀመሪያው ጨዋታ ላይ የዓለም ዋንጫ ማጠረ ተቀይሮ እንደወጣ እናስታውሳለን አሁን በወጡ መረጃዎች መሰረት ጉዳቱ ከበድ አለመሆኑን ተጠቅሶ በማክሰኞ ከኮሎምቢያ ጋር በሚደረገው ጨዋታ ላይ የቡድን ስብስብ ውስጥ እንደሚኖር ተረጋግጧል እናም ወደ ሊቨርፑል አይመለስም ማለት ነው ጨዋታው ሳይደረግ በጨዋታው ላይ ግን የቡድኑ አካል እንዲሆን ብቻ ተፈልጉ አሊያስ በጨዋታው ሊያሰልፉታል ያሰልፉታል ለሚለው ጉዳይ ላይ ግን በሊዮኔል ስካሎኒ በኩል ዛሬ የሚሰጠውን መግለጫ እንጠብቃለን ስለሆነም በኋላ ላይ መግለጫ ይሰጣሉ እሳቸው የዚህን መግለጫ ሙሉ ይዘት ደግሞ በምሽት የስፖርት ክፍለ ጊዜ ምናጋራችሁ ነው የሚሆነው ስለለም አሌክስ ማካሊስተር ወደ ሊቨርፑል እንደማይመለስ ተረጋግጧል ኒዮኒ ባለፉት አራት ያደረጋቸው ጨዋታዎች ላይ ግብ ማስቆጠር ችሏል ከሴቪያ ጋር በወዳጅነት ጨዋታ ካስታወሳችሁ ለሊቨርፑል ግብ አስቆጥሮ ነበር ከዛ በ21 ዓመት በታች ለሊቨርፑል ሲጫወት ሌስተር ሲቲ ላይ ግብ አስቆጠረ ከ18 ዓመት በታች ለእንግሊዝ ብሔራዊ ቡድን ጨዋታ አድርጎ ነበረ ፖርቹጋልና ፈረንሳይ ላይ ትላንትናም ግብ ማስቆጠር ችሏል ተጫዋቹ ለሊቨርፑል በቀጣይ ምርጡ የአማካይ ስፍራ ተጫዋች ይሆናል ተብሎ ነው የሚጠበቀው ግብ በማስቆጠር ሂደት ላይም ራሱን በደንብ እያሳየ ይገኛል። ትላንትና በሊቨርፑል በኩል ሀገራቸውን ኮከሉ ተጫዋቾች አንደኛው አንዲ ሮበርሰን ሲሆን ትላንትና ሀገሩ ስኮትላንድ የፖርቹጋል ብሔራዊ ቡድን ገጥመ በተሸነፈችበት ጨዋታ ላይ ላይ መካፈል ችሎ ነበረ ቡድኑንም ብሔራዊ ቡድኑንም በአንበልና ነት መምራት ችሏል ከሊቨርፑል በኩል ማለት ነው አርሰናል ቤት ወዳገኘ ናቸው ተጨማሪ መረጃዎች ስናልፍ ደግሞ የ ቶማስ ፓርቲ ጉዳይ አሁንም አለየለትም ዩቬንቱሶች አዲስ እቅድ ይዘው መጥተዋል ይህም የአርሰናል ኮንትራቱ ሲጠናቀቅ የሶስት ዓመት ኮንትራት ለማቅረብ እና ጠቀም ያለ ሳምንታዊ ደሞዝ ለማቅረብ ዝግጁ ናቸው ተብሏል ከዩቬንቱስ በተጨማሪ ቶማስ ፓርቴን ባርሴሎና ና የቀድሞ ክለቡ አትሌቲኮ ማድሪድ የተጫዋቹ ፈላጊ መሆናቸው ነው ማረጃዎች እየወጡ የሚገኙት ቶማስ ፓርቴ ከጉዳት ነጻ እስከሆነ ድረስ የማይከል አርቴታ የቦታው የመጀመሪያ ተመራጭ መሆኑን ባለፉት የፕሪሚየር ሊግ ጨዋታዎች ተመልክተናል ተጫዋቹ አሁን ከአርሰናል ጋር ኮንትራቱን ያራዝማል ወይንስ ክለቡን በነፃ ይለቃል የሚለው ጉዳይ ላይ እስካሁን ልባት አልተገኘለትም ግን የማይክል አርቴታ ዋነኛ ተመራች ተጫዋች እንደሆነ ይታወቃል ዩሊያን ኔግል ስማን ስለ ጀርመኑ ብሔራዊ ቡድን አጥቂና ስለ አርሰናሉ አጥቂ ከያ ሃቨርዝ ሀሳቡን አጋርቷል ሃቨርዝ ትልቅ ለውጥ ያመጣው አርሰናልን ከተቀላቀለ በኋላ ነው ብሏል ዩኒያን ኔግል በእውነቱ አርቴታ እሱን በብዙ ሁኔታ ለውጦታል ጎበስ ታታሪና ጠንካራ ሰራተኛ አድርጎታል አሁን ሃቨርዝ የጎለ ላይ ስለ መሆን አለበት እሱን ካስተካከለ የዓለማችን ምጡ የዘጠኝ ቁጥር አጥቂ እንደሚሆን ጥያቄ የለውም ብሏል ግን የካይ ለመድረስ ምክንያቱ የአርሰናሉ አሰልጣኝ ማይክል አርቴታ ናቸው አርሰናልን መቀላቀሉ እግርኳስ ኳስ ላይ ትልቁ ለውጥ ነው ብለው የአርሰናል እግርኳስ ኳስ አዝንቀውለታል የካይ ሀቨርዝን ዴክላን ራይስ በእንግሊዝ ቤሪያ ቡድን ከፊልፋደን እኩል ግብ አለው የፈረንጆቹ አዲስ ዓመት ከገባ በኋላ ራይስም ፊልፋዳንም አራት አራት ግብ አላቸው ራይስ ግን አንድ የሚወቀስበት ጉዳይ አለም ራይስ ኳስን ወደ ኋላ አሊያም የጎንዮሽ ኳስ ያበዛል የሚሉ ወቀሶች ይቀርቡበታል ቁጥራዊ መረጃዎችን ተመልክተን ነበረ ኦፕታ በዴክላን ራይስእና በሌሎች የአማካይ ስፍራ ተጫዋቾች በሰራው ቁጥራዊ መረጃ መሰረት የዴክላን ራይስን ያክል ኳስ ወደፊት ያቀበለ የለም 689 ኳሶችን ወደፊት አቀብሏል ከሱ ቀጥሎ የምናገኘው ሮድሪ ነው 661 ኳሶችን ወደፊት አቀብሏል የማንቸስተር ዩናይትዱ ብሩኖ ፈርናንዴስ ሶስተኛው ነው 48 ኳሶች ወደፊት ማቀበል ችሏል በፖርቶና ና በአርሰናል መካከለ በፋቪዮ ቬራ ዝውውር ጉዳይ ላይ ምንም አይነት የገዢ አንቀጽ ያልተካተተበት አሁንም በማይክል አርቴታ ቡድን ውስጥ እቅድ አካል ስለሆነ ነው ብሏለ ፋብሪዚዮ ሮማ እንደሚታወቀው ተጫዋቹ በውሰት ነው አርሰናል ለቆ ወደ ቀድሞ ክለቡ ፖርቶ ያመራው 2025 ክረምት ላይ በቀጥታ ወደ አርሰናል ይመለሳል አሁንም የማይክል አርቴታ ዋነኛ ቅር ነው ብሏለ ፋብሪዚዮ ሮማ ተጫዋቹን ስለ አየርላንድ ብሔራዊ ቡድን የቡድን ሀሳቡን አጋርቷል በጭራሽ እነሱ ላይ ጎል አስቆጥር ደርስቴን አልገልጽም ምክንያቱም የምወደ ያቴ ስለሆነ ብሏል እና ይህንን ማድረግ አልችልም ሲል በማህበራዊ ስር ገጹ ላይ አጋርቷል ይህንንም መልክቱን የተመልከቱ በርካታ አየርላንዳውያን ምስጋናቸውን አቀርበውለታል በቀደም በጨዋታው ላይም ክፉኛ ሲሰርቧቸው ከነበሩ የእንግሊዝ ብሔራዊ ቡድን ተጫዋቾች ዲክላን እና ጃክ ሪሊች ተጠቃሽ ነበሩ ምክንያቱም ቀድመው ለአየርላንድ ስለተጫወቱ ትላንትና የስፔን ብሔራዊ ቡድን ስዊዘርላንድን ከጎዶሎ ተጫዋች አራት ለአንድ ስታሸነፍ የአርሰናሉ ግብ ጠባቂ ዴቪድሪያ ሪያ ትላንትናን በቋሚነት ብሔራዊ ቡድንን አገልግሏል ምንም እንኳን ትላንትና ክሊንሺት ይዞ መውጣት ባይችልም ብሩኖ ፈርናንዴስ በትላንትና ሁለት ሰላሳኛ ዓመቱን ባከበረበት ቀን ሀገሩ ፖርቱጋልን ወክሎ ደግሞ ግብ አስቆጥሮ ነበረ በአጠቃላይ በእግር ኳስ ሲወቱ 600 ጨዋታዎችን ሲያደርግ በጣም አስገራሚ ነገር በእነኚህ 600 ጨዋታዎች 6 ጨዋታ ብቻ ነው በጉዳት ያለፉት ያው ያለፉት ጨዋታዎች ሊኖሩ ይችላሉ ግን በጉዳት ምክንያት ያለፉት ስድስት ጨዋታዎች ናቸው በአጠቃላይ ከ ስድስት መቶ ጨዋታዎች ማለት ነው በጣም አስገራሚ ቁጥር ነው የተወሰኑ ቁጥራዊ መረጃዎችን እናደርሳችሁ እንደ ብሩኖ ፈርናንዴዝ በሮቤርቶ ማርቲኔስ ስል ለፖርቱጋል ብሔራዊ ቡድን የግብ አስተዋጽኦ ያደረገ የለም ትላንትና ግቡን ጨምሮ 3 ተኛ የግብ አስተዋጽ ላይ ነው የማንቸስተር ዩናይትዱ ወሳኝ ተጫዋች ብሩኖ ፈርናንዴዝ ፖርቱጋል በለፉት ጨዋታዎች ማለት ነው በአጠቃላይ በፖርቱጋል ና በማንቸስተር ዩናይትድ 19 ጨዋታዎች ሀያ የግብ አስተዋጽኦን ማድረግ ችሏል ብሩኖ ፈርናንዴዝ በመጀመሪያ አጋማሽ በጨዋታው ላይ ክፍተኛ ሬቲንግ የተሰጠውም ተጫዋች ነበር በጣም ሲታትር የነበረ ተጫዋች ነው በአጠቃላይ ብሩኖ ፈርናንዴዝ ለፖርቱጋል ባለፉት 17 ጨዋታዎች 21 ገቦች ላይ ቀጥተኛም ተሳትፎ እንደዚሁ ማድረግ የቻለበት ነው በብሩኖ በኩል በቁጥሮች ሊገለጹ የሚችሉት አንደኛው ነገሩ በተለይም ማንቸስተር ዩናይትድን ጃንዋሪ 2020 ላይ ከተቀላቀለ በኋላ አምስት የግብ አስተዋጽኦን ለማንቸስተር ዩናይትድ በራሱ ማድረግ ችሏል ትላንትና በነበረው ጨዋታ ላይ ደግሞ ብሩኖ ፈርናንዴስ 88 በመቶ ኳስ የማቀበል ስኬት ነበረው አራት ኳሶችን ወደ ሳጥን ውስጥ ከክንፍ ማሻገር ወይም ደግሞ ክሮስ ማድረግ ችሏል 8 ኳስ መልሶ ነጥቋል አምስት ኳሶችን ሶስተኛ የሜዳ ክፍል ላይ ያሻግሯል ስድስት የግብ እድሎችን ፈጥሯል አራት ታክሎችን ወርዷል ከአራት ሁለቱ አራቱንም ማሸነፍ ችሏል ሶስት ሙከራዎችን አድርጎ አንዷ ወደ ግብነት ተቀይራለታለች ያው እንዳልኳችሁ ብሩኖ ፈርናንዴስ ትላንትና ነው 30 ዓመት የሞላው ሌላኛው የማንቸስተር ዩናይትዱ ተጫዋች ክርስቲያን ኤሪክሰንም ትላንትና 68 ያህል ደቂቃዎችን ለብሔራዊ ቡድኑ ተጫውተዋ ለብሔራዊ ቡድኑ በሁለት ግብ ልዩነት ባሸነፈበት ጨዋታ ማለት ነው ሰርቢያን ሁለት ለባዶ ሲያሸንፉ ለቡድኑ ወሳኝ ግልጋሎትን ከሰጡ ተጫዋቾች አንደኛው ኤሪክሰን ነው አሁን ለኤሪክቴናግ ጥሩ ግባት እንዲሆናቸው ብሔራዊ ቡድኖች በተጫወቱ ሰዓት የክለቦቻቸውን ተጫዋቾች በደንብ የሚገመግሙበት ሰዓት አግኝተዋልና ክርስቲያን ኤሪክሰን መጫወት እንደሚችል ትላንትና ያሳየበት ነበረ ለማንኛውም ኤሪክ እንግዲህ በወሳኝ ጨዋታ በቀጣይ ማንን ይጠቀማሉ የሚለው ነገር የምንመለከተው ነው የሚሆነው ማንቸስተር ዩናይትዶች ትላንትና መለማዎችን ልከው ነበረ መለማ እየላኩት ደግሞ ትላንትና ሳሂን ያልሚዝን ለመመልከት ነው ተብሏል ገና የ ዓመት ተጫዋች ነው የማል ተከላካይ ነው ማንቸስተር ዩናይት ሜትሮች ተጫዋቾን ስፖር እያለ ነው የሚያውቁት ታዲያ ይህ ተጫዋች ገና ሀ ዓመቱ ቢሆንም ነገር ግን ወደፊት በትልቅ ደረጃ መጫወት እንደሚችል ዩናይትዶች አምነዋል ና እናም በነበረ ጨዋታ ላይ ስካውቶች ልከው መልማዮች ልከው ተጫዋቹን ሲመለከቱት ነበር ተብለዋል ራሽፎርድ በኢንተርናሽናል ብሬክ ወቅት ወይም ደግሞ ለሀገር እንግሊዝ በዚህ ሰዓት ጥሪ ካልደረሳቸው ተጫዋቾች አንደኛው እንደሆነ ይታወቃል ታዲያ ጥሪ ያልደረሰው ማርከስ ራሽፎርድ ግን ከግል አሰልጣኙ ጋር ራሱን ለቀጣይ ጨዋታ እያዘጋጀ መሆኑን ማህበራዊ ትስር ገጹ ላይ አጋርቷል በግል አሰልጣኝም ልምምድ እየሰራ ይገኛል ራሽፈርድ ጥሩ አይደለም በ245 ደቂቃዎች ለማንቸስተር ዩናይትድ ባለፉት ጨዋታ ማለት ነው አንድም ኢላማውን የጠበቀ ሙከራ እንኳን ማድረግ እንዳልቻለ ይታወቃልና አሁን ራሱን በደንብ እያዘጋጀ ይገኛል ውድ ቤተሰቦቻችን ዛሬ በርከት ያሉ ጨዋታዎች ይደረጋሉ ብሔራዊ ቡድናችን ኢትዮጵያን ጨምሮ ማለት ነው ብሩንዲ ከሴኔጋል ኢኳቶሪያል ጊኒ ከቶጎ ኒጀር ከጋና ማዳጋስካር ከኮሞሮስ ዩጋንዳ ከኮንጎ ሌሴቶ ከሞሮኮ እንደዚሁም አንጎላ ከሱዳን ኢትዮጵያ ደግሞ ከዲሞክራቲክ ሪፐብሊክ ኮንጎ ከምሽቱ አራት ሰዓት ጀምሮ እነፋል እንለማለን ለብሔራዊ ቡድናችን መልካም እድል ስንት ለስንት ጨዋታው ሊጠናቀቅ ይችላል ለብሔራዊ ቡድናችን ያላችሁን መልከታ ለታጋሩ እንችላላችሁ በአውሮፓ ኔሽንስ ሊግ ተጠባቂ ጨዋታዎችን ብቻ ለማድረስ ያክል ፈረንሳይ ከቤልጅየም እስራኤል ከጣሊያን ና ቱርክ ከአይስላንድ ከምሽቱ 3 ሳካ 45 ጀምሮ ፍልሚያቸውን ያደርጋሉ ከዛም ተጫዋቾች ወደ የክለቦቻቸው የሚመለሱ ነው የሚሆነው ትናንትና በአፍሪካ የአፍሪካ ዋንጫ ማጣሪያ ቱኒዚ የጋምቢያን ሁለት ለአንድ ስታሸንፍ በአውሮፓ ኔሽንስ ሊግም በርከት ያሉ ጨዋታዎች ተደረ ያደርገው ነበር ስዊድን ኢስቶኒያን በቪክተሪ ሪጌሬሽ ሁለት ግቦች ና አሌክሳንደር አይሳክ አንድ ግብ ሶስት ለባዶ ስፔን ስዊዘርላንድን አራት ለአንድ ሆሴሎ ሮይስ ሁለት ግብና ፌራን ቶሬዛ አንዱ አንገብ አስቆጥሯል ክሮሽያ ፖላንድን በሉካ ሞድሪጅ ብቸኝ የቅጣት ምትግብ አንድ ለባዶ ስታሸነፍ ፖርቹጋል በብሩኖ ፈርናንዴስ 54ተኛው ሮናልዶ 88ተኛው ደቂቃ ላይ ስኮትላንድን ሁለት ላንድ አሸንፋለች ስኮት መክቶሚኒ በሰባተኛው ደቂቃ ላይ ስኮትላንድን ቀዳሚ መድረግ ችሎ ነበረ ውድ ቤተሰቦቻችን ሸገር ደርቢ አሜሪካ ላይ ሲደረግ ኢትዮጵያ ቡና ቅዱስ ጊዮርጊስን ሁለት ለአንድ በሆነ ውጤት በማሸነፍ 75 የአሜሪካን ዶላር ሲሸነፉ በ ቅዱስ ጎርጊስ በኩል ደግሞ ተሸናፊ መሆናቸውን ተከትሎ 500 ዶላር ማግኘት ችለዋል የዛሬው የስፖርት መረጃዎቻችን ነኝ ናቸው በማለዶ የስፖርት ተከፈለ ጊዜ ከኛ ጋር የነበራችሁ ላይክ ሰብስክራይብ ሼር ማድረግ እንዳትረሱ በምሽት የስፖርት ክፍለ ጊዜ ለእናንተ ውድ አድማጮቻችን ከቃለ ስፖርት ቻናል የእናንተን ሀሳብ ስቴት እንደግባት ተጠቅመን ሌሎች ተጨማሪ ስፖርታዊ መረጃዎችን ደግሞ መርጠን መራርጠን ይዘንላችሁ የምንመለስ ይሆናል ሰብስክራይብ ካደረጋችሁ ታገኙናላችሁ የደውል መለከቷን መጫን እንዳይረሳ ኛ ጋር የነበራችሁትን በሙሉ ከልብ አመስግነን ዛሬ የመጀመሪያው ሰኞ ላይ እንገኛለን የሳምንቱ ማለት ነው መልካም የስራ ቀን እንዲሆነላችሁ መልካም ለተሰኞም እንዲሆነላችሁ ተመኝተናል ሰናይ ቀን በምሽት የስፖርት ክፍለ ጊዜ እንገናኛለን እስከዛው ግን በደን ቆዩን